ሰላም ውድና የተከበራችሁ ተመልካቾቻችን፣ ተመልሰን ተገናኝተናል። ዛሬ በአዲስ ፖርሽን የተገናኘ ነው። ያ ምንድን ነው? ኢንቨርስ ኦፍ ፈንክሽን ነው የሚለን። እንዴት ነው የፈንክሽንን ኢንቨርስ የሆነ ፈንክሽን ይሰጠንና የዛን ኢንቨርስ እንዴት ነው የምንፈልገው? ያ ማለት ምን ማለት ነው? እንደዚህም ደግሞ ኢንቨርስ መፈለግ ብቻ ሳይሆን ለመፈለግ ምን ኮንዲሽኖችን ማሟላት አለበት የሚለውን ነገር ዛሬ በዲቴል ወይም በዝርዝር ለማየት እንሞክራለን። በባለፈው ሌክቸር ላይ እንግዲህ ስለ ፈንክሽን ስናወራ ምንድን ነው ፈንክሽንን እንደ ማሽን አድርጋችሁ ውሰዱት ብዬ ሳወራችሁ ነበረ። ዝለ እንደምትመለከቱት ምንድን ነው ይሄኛው ማሽናችን ኤፍ የሚባለው ወይም ፈንክሽን እንደ ማሽን አድርጌ ወይም አድርገ የምንወስደው ኢንፑት በዚህ በኩል ይገባለታል። ዝለ እንደምትመለከቱት ኢንፑት በዚህ በኩል በሚገባለት ጊዜ ምንድን ነው ከዚያ በኋላ ምንድነው ልክ ፈንክሽኑ እንደ ማሽን ነው ብያቸዋለኝ። ከዛ አውትፑት ያወጣልናል ዝለ እንደምትመለከቱት ማለት ነው። ልክ በዚህ መልኩ አውትፑት ይወጣል። ዘን ይህንን ልክ እንደ ፈንክሽን አድርገን እንውሰደው ብዬ አሳይቻችሁ ነበረ። ይህን ማሽኗንን አስ ፈንክሽን ፈንክሽን ማለት የሆነ ማሽን ነው። ከዛ ኢንፑት ይገባለታል፣ ያ ኢንፑት ደግሞ አውትፑት ያወጣልናል ብለን ነበር የተነጋገር ነው። ኢንቨርስ ኦፍ ፈንክሽን የሚባለው ነገር ደግሞ ምንድን ነው የዚህኛው ተገላቢጦሽ ማለት ነው። የማትማት ነው አውትፑታችንን ወደ ኢንፑት መቀየር ማለት ነው። እዚ ላይ ምንድን ነበር ያደረግነው ኢንፑቱ ከማሽን ውስጥ ገባ፣ ከዚያ አውትፑት ነበር የሚወጣው አይደለ? ይሄኛው ደግሞ ምንድን ነው ሪቨርስ ነው። ያ ማለት አውትፑት ይገባለታል፣ ከዚያ በኋላ ምን ይሆናል ወደ ኢንፑት ይቀየራል ማለት ነው። ይህን ለምሳሌ ተመልከቱት፣ አውትፑት ይገባለታል፣ ከዚያ በኋላ ወደ ኢንፑት ይቀይረዋል ማለት ነው። ልክ እዚህ ላይ እንደምትመለከቱት ልክ እዚህ ላይ ይገባለታል፣ ከዚያ በኋላ ምንድን ነው በዚህ በኩል አውትፑት ይወጣለታል ማለት ነው። ሶ በዚህ መልኩ ነው የምትረዱት ማለት ነው። ኦኬ እንግዲህ እዚህ ላይ ሆን ምንድነው የምትረዱት ፈንክሽንን እንደ ማሽን ዋን አድርገን ወሰድ ነው። ከዛ ኢንፑት ይገባለታል፣ ከዛ አውትፑት ይወጣለታል ነው። ይሄኛው ደግሞ ምንድነው አውትፑቱ ይገባል፣ ከዚያ በኋላ ወደ ኢንፑት ይቀይረዋል ማለት ነው። ተቃራኒ ናቸው እርስ በርሳቸው ማለት ነው። ሪቨርስ ናቸው። ሶ በዚህ መልኩ ነው የምትረዱት ነው የምንለው። ሶ እዚህ ላይ ጊዜ ላለመግደል አሁን በቀጥታ ኢንቨርስ ኦፍ ፈንክሽን ዴፊኒሽን እንመልከት። ኦኬ ኢንቨርስ ኦፍ ፈንክሽን ዴፊኒሽን ስንመለከት ምንድን ነው ዴፊኒሽን ይለናል። ፈንክሽን ኤፍ ሳይዛት ነው የሚለን። ኤ ቱ ቢ ሴድ ቱ ቢ ኢንቨርቲብል ነው የሚለን። እንግዲህ ይህ ፈንክሽን ኤፍ የሚባለው ኤ ቱ ቢ የተፈጠረ ፈንክሽን ነው። ይህ ኢንቨርቲብል የሚባለው መቼ ነው የሚለው ነገር ስንመለከት ኢፍ ኤንድ ኦንሊ ኢፍ ነው የሚለን። ዜር ኤግዚስት አናዘር ፈንክሽን ጂ ሳይዛት ቢ ቱ ኤ ነው የሚለው። ልብ በሉ ዝለምን ነበረ ዶሜኑ ኤ ነበረ። ኮዶሜኑ ወይንም ሬንጁ በዚህ ላይ እንደምትመለከቱት በዚህ ጊዜ ለምን ሬንጅ ብዬ እንዳወራኝ ነግራችኋለኝ። ሬንጅ ነው ሆነ ያለበት ይሄኛው። ኤኒሃው ግን ምንድነው ሪቨርስ ያደርጋሉ ወይንም ይቀያየራሉ። እዚህ ላይ የነበረው ዶሜኑ ወደ ሬንጅ ይቀየራል፣ ሬንጁ ደግሞ ወደ ዶሜን ይቀየራል ማለት ነው። ሶ ጂ ሳይዛት ይለና ቢ ቱ ኤ ይለና ሳይዛት ኤፍ ኦፍ ኤክስ ኢኳልስ ቱ ዋይ ዊች ኢምፕላይስ ዛት ዊች ባይ ኢምፕላይስ ማለት ነው ጂ ኦፍ ዋይ ኢዝ ኢኳልስ ቱ ኤክስ ማለት ነው። ፎር ኦል ኦፍ ኤክስ ዊች ኢዝ አን ኤሌመንት ኦፍ ዘ ሴት ኤ ማለት ነው። ሁሎቹም እዚህ ላይ የኤፍ ኤፍን ስትመለከቱ ዶሜናችን ምንድን ነው ኢት ኢዝ ዘ ሴት ኦፍ ኤ ነው ምን የተባለ ነው። ስለዚህ ሁሎቹም ለሁሎቹም ኤክስ ኤ ላይ የሚገኙ ኤክሶች ጂ ኦፍ ዋይ ብለን ስንሰራ ኤክስን የሚሰጡ መሆን አለበት ነው የሚለን። ኤፍ ኦፍ ኤክስ ኢዝ ኢኳልስ ቱ ዋይ ነበረ የምንለው። ሶ ጂ ኦፍ ዋይ ኢዝ ኢኳልስ ቱ ኤክስ እንላለን። ፎር ኦል ኦፍ ኤክስ ዊች ኢዝ አን ኤሌመንት ኦፍ ኤ እንላለን ማለት ነው። ኤንድ ዋይ ኢዝ አን ኤሌመንት ኦፍ ቢ ነው የሚለን። ዋይ ደግሞ ምንድን ነው ኢት ኢዝ ቢ ላይ የሚገኝ ማለት ነው። ሬንጃችን ላይ የሚገኝ መሆን አለበት ነው የሚለን። ዘን ጂ ሳይዛት ነው የሚለን ቢ ቱ ኤ ኢስ ኮልድ ኢንቨርስ ኦፍ ኤፍ ሳይዛት ኤ ቱ ቢ ኤንድ ዶኔትድ ባይ ኤፍ ኢንቨርስ ነው የሚለን። በኤፍ ኢንቨርስ ዶኔት ይደረጋል ይለናል። የማት ማለት ነው ጂ ሳይዛት ቢ ቱ ኤ ኢስ ኮልድ ዘ ኢንቨርስ ኦፍ ኤፍ ሳይዛት ኤ ቱ ቢ ጂ ምንድን ነው ለኤፍ ኢትዝ ኢንቨርስ ነው ማለት ነው። የኤፍ ኢንቨርስ ማለት ነው ጂ ሰይዛት እንልና ቢቱ ኤ ብለን ነው የምንሄደው ማለት ነው። ኦር ደግሞ ጂ ብለን ከምንጽፎ ይልቅ እንዴት አድርገን ዶኔት ልናደርገው እንችላለን ወይም ሲምቦሊካሊ ልንጽፎ እንችላለን። ልክ በዚህ መልኩ መጻፍ እንችላለን ማለት ነው። ኤፍ ኢንቨርስ የሚለውን ልክ ዝለ እንደምትመለከቱት ይችኛቱን ሲምቦል መጠቀም እንችላለን ነው የሚለው። ሶ ጂ ዚ ኳልስ ቱንልና ኤፍ ኢንቨርስ ዚ ኳልስ ቱንልና ኤፍ ኦፍ ኤክስ ኮማ ዋይ ነው የምንለው አይደለም። ምክንያቱም ምን መሰላችሁ ኤክስ እና ዋይ ይቀያየራሉ ማለት ነው። በሌላ አነጋገር እዚህ ላይ ልብ በሉ ኤፍ ኦፍ ኤክስ ማለት ማለት ነው ይሄ ዋይ ነበር አይደለ? ኤፍ ኦፍ ኤክስ ማለት ዋይ ነው። እዚህ ላይ እንደምትመለከቱት ኤፍ ኦፍ ኤክስ ኢኳልስ ቱ ዋይ ነው የምንለው። ሶ በኤክስ ቦታ ወይም ፈርስት ኮርዲኔት ላይ ማንገባበት ዋይ ከሆነ ይሄኛው ደግሞ እንደዚሁ ሰከንድ ኮርዲኔት ላይ ደግሞ ኤክስ ሆነ ማለት ነው። ሳይዝ ዛት እንልና ኤክስ ኮማ ኤፍ ኦፍ ኤክስ ማለት ነው ይሄ ማን ነበረ ዊች ኢዝ አን ኤሌመንት ኦፍ ኤፍ ነው ማለት ነው። የኤፍ
አባል ነበረ ምክንያቱም እኛ የምናውቀው ምንድነው መጀመሪያ ኮርዲኔት ላይ x ነው ሰከንድ ኮርዲኔት ላይ ደግሞ y ነው ብለን ነበር የምናውቀው ሶ ይሄኛው ምንድነው ሪቨርስ ያደርገዋል ማለት ነው x የነበረበትን y-ን ተካበታለን y የነበረበትን ደግሞ x-ን ተካበታለን የሚለው ነገር ግልጽ መሆን አለበት ነው እስቲ ኤግዛምፕል ላሳያችሁ እስቲ ኤግዛምፕሉን እንደምንመለከት ምንድነው ዘላይ እንደምትመለከቱት ኢት ኢዝ 1 to 1 ኮረስፖንደንስ ነው ዘላይ እንደምትመለከቱት 1 to 1 ነው ኢት ኢዝ ኦን ቱ ነው ማለት ነው ሶ ዘላይ እንደምትመለከቱት ምንድነው f says that a to b እንላለን ማለት ነው ከዛ with f is equals to እንልና a, 1 እንላለን የመጀመሪያዎች ኮርዲኔቶች ዘላይ እንደምትመለከቱት ይሄኛው ምንድነው ዶሜን ነው ይሄኛው ደግሞ it is a range ነው ማለት ነው range ነው የምትሉት እንጂ ኮዶሚን ብላችሁ እንዳትሉ ዘላይ መሸወር የለባችሁ ማለት ነው የማትማት ነው inverse እንዲኖረው ፈንክሽን inverse እንዲኖረው ከተፈለገ ምን መሆን አለበት it is bijective መሆን አለበት 1 to 1 መሆን አለበት it is on to መሆን አለበት የሚለው ነገር ግልጽ መሆን አለበት ነው ስለዚህ እዚህ ላይ አሁን እንደምትመለከቱት 1 2 3 4 ነው የሚለን so codomain እና range እኩል ናቸው ስለዚህ it is on to ነው ማለት ነው እንደዚሁ እዚህ ላይ እንደምትመለከቱት 1 to 1 ነው so 1 to 1 correspondence ነው ማለት ነው ስለዚህ f says that a to b ነው የተባለው with f is equals to እንደና ልክ በዚህ መልኩ ጻፍ ነው በኦርደር ፔር መልኩ ከዛ በኋላ የዚህን ዩኒቨርስ እንዴት ነው የምናገኘው የሚለው ነገር ስንመለከት ምንድነው ቢን በኤ ቦታ መተካት ነው ኤን ደግሞ በቢ ቦታ መተካት ነው ምንም አዲስ ነገር የምንፈጥረው ነገር የለም እስኪ ላሳያችሁ ይሄው ዝላይ እንደምትመለከቱት ምንድነው ኤፍ ዩኒቨርስ እንልና ዝላይ ኤፍ ነበር ያልነው ዝላይ ደግሞ ኤፍ ዩኒቨርስ እንልና ከዚያ በኋላ ምንድነው ኢት ኢዝ ሬንጅ የነበረው ወደ ዶሜን ይቀየራል ማለት ነው ዶሜን የነበረው ደግሞ ወደ ሬንጅ ይቀየራል ዝላይ እንደምትመለከቱት ማለት ነው ሶ ኢት ኢዝ 1 to 1 ኮረስፖንደንስ ይሆናል ሶ ስንጽፈው ምን ይመጣልና ኤፍ ዩኒቨርስ ሳይዝ አት እንልና ቢ ቱ ኤ እንላለን ዝላይ ምን ነበር ኤ ቱ ቢ ነበር ዝላይ ደግሞ ይቀየርና b2a እንላለን ማለት ነው with f inverse is equal to እንልና 1, a እንላለን ዝላይ ምን ነበር የተባለው a, 1 ነበር የተባለው ከዚያ በኋላ ምንድነው 1 እና a ይቀያየራሉ ማለት ነው so ዝላይ እንደምትመለከቱት ልክ በዚህ መልኩ f inverse ማግኘት እንችላለን ማለት ነው በዲያግራም ደረጃ ማለት ነው በቬን ዲያግራም ደረጃ ልክ በዚህ መልኩ ማግኘት ትችላላችሁ ማለት ነው ኦኬ ሌላው ምንድነው condition of invertibility of a function ነው የሚለው ያማለት የሆነ ፈንክሽን ኢንቨርቲብል እንዲሆን ምን ኮንዲሽኖችን ማሟላት አለበት የሚለው ነገር ላሳያችሁ ምንድነው የሚለን for a function to be invertible ነው የሚለን የሆነ ፈንክሽን ኢንቨርቲብል ለመሆን ከተፈለገ ወይንም እንዲሆን ከተፈለገ it must a bijective function ነው የሚለን it is bijective function መሆን አለበት ኢንቨርስ እንዲኖረው ከተፈለገ bijective መሆን አለበት ነው ነገር ግን ዝላይ ግራ መገባት የለባችሁም አንዳንድ መጽሐፍ ላይ ወይንም እናንተ ሞጁል ላይ ምንድነው የሚለው it is 1 to 1 ብቻ መሆን አለበት ነው የሚለው የእናንተ ማለት ነው እዛ ላይ አሁን ዝላይ እናንተ ሞጁል ላይ ምንድነው one to one መሆን አለበት ተብሎ የተወሰደበት ምክንያት ምንድነው it is already on to የሆኑ ፈንክሽኖች ስለሚወሰዱ ነው ማለት ነው on to ናቸው የሚሰጡን ያ ማለት ኮዶሜኑ አይደለም የሚሰጠን range ነው የሚሰጠን ስለዚህ range ከሆነ የሚሰጠን ደግሞ it is on to የሆኑ ፈንክሽን ስለሆኑ ቴስት የምታረጉት ማን ነው ማለት ነው one to one የሚለውን ብቻ ነው ማለት ነው ነገር ግን ዝላይ ልብ ማለት የሚጠበቅባችሁ ነገር ምንድነው ለምሳሌ የሆነ ፈንክሽን a to b ተብሎ ይሰጣችሁ ዶሜኑና ኮዶሜኑ በሚሰጥባችሁ ጊዜ it is bijective መሆኑን ቼክ ማድረግ ነው የሚጠበቅባችሁ እንጂ on to እንትና sorry one to one መሆኑን ብቻ ቼክ አድርጋችሁ እንዳትሄዱ ነው የምንለው ይሄንን ለምን እንደሆነ አሳያችኋለሁ in case ነው የሚለን a function the function ነው የሚለን loses at least one of two properties ነው የሚለን ለብሩ ባይጀክቲቭ ማለት ነው it is both subjective and injective ነው የምንለው አይደለ ያ ማለት one to one የሚሆነ እንደዚሁ ደግሞ on to የሚሆነ ነው ነገር ግን የሆነ ፈንክሽን ከነዚህ ከሁለቶቹ ፕሮፐርቲ አንዱን ሉዝ ካደረገ ወይንም ካጣ ማለት ነው ማለት ሊሆን ይችላል subjectivityውን ሉዝ ካደረገ ኦር ደግሞ it is not one to one ከሆነ ማለት ከሁለቱ አንዱን ካጣ the function remain no more invertible ነው የሚለው ያ ፈንክሽን invertible ሊሆን አይችልም ነው የሚለው በፍጹም invertible ሊሆን እንደማይችል ግልጽ መሆን አለበት ነው እስቲ ላሳያችሁ ለምሳሌ ኬዝ 1 ምንድነው it is injective ነው not subjective ነው ያ ማለት 1 to 1 ነው ነገር ግን on to ያልሆነ ፈንክሽን እንመልከት ዝላይ ዝላይ እንደምትመለከቱት ምንድነው f ምንድነው it is 1 to 1 ነው ዝላይ እንደምትመለከቱት 1 to 1 ነው ነገር ግን it is not on to ነው ምክንያቱም 5 የምትለው has no privilege on set a ማለት ነው ወይንም ዝላይ እንደምትመለከቱት ኮዶሜኑና ሬንጁ እኩል አይደለም ዝላይ እንደምትመለከቱት ማለት ነው ስለዚህ ኢንቨርስ እንስራለ ከተባለ ምንድነው ከዚህ ቀደም እንዳሳያችሁ ምንድነው ቢንና ኤን ማቀያየር ነው አይደለ ስለዚህ ቢንና ኤን ስናቀያየር ዝላይ እንደምትመለከቱት ዶሜናችን ማን ሆነ it is 1 to 4 ነው የሆነው ነገር ግን ዝላይ እንደምትመለከቱት 5 ተጨማሪ አለች እቺ 5 ግን ምንድነው ዝላይ ኢሜጅ ላትም ወይንም አውትፑት አይሰጠንም ማለት ነው ያማት 5 በመንከትበት ጊዜ ማሽናችን ውስጥ አይ
if inverse ማሽን ውስጥ በመንከትበት ጊዜ አውትፑት የላትም ማለት ነው። ስለዚህ input ከተን ደግሞ output የማይሰጠን ከሆነ ያ function አይባልም ማለት ነው። ስለዚህ f inverse is not a function የሚለን ለዚያ ነው ማለት ነው። f inverse function አይሆንም ለምን ብትሉኝ it is not five inputs እንከt output ስላልሰጠ ማለት ነው። ስለዚህ case 1 ምንድነው? 1 to 1 ነው ዘለንዴ የምትመለከቱ ነገር ግን it is not subjective ወይንም onto ስላልሆነ inverse-ን ስንሰራ ያ inverse function መሆን እንደማይችል ግልጽ መሆን አለበት ነው። እስቲ ሁለተኛው case ደግሞ ላሳያችሁ። ሁለተኛው case ደግሞ ምንድነው? Subjective ነው ነገር ግን not injective ነው የሚለን። onto ነው ነገር ግን it is not one to one ማለት ነው። የሚለውን ነገር ስንመለከት ምንድነው ዘላይ እንደምትመለከቱ ምንድነው subjective ነው ዘላይ እንደምትመለከቱ 1 3 4 ነው የሚለን። so ዶሜኑና sorry ኮዶሜኑና range እኩል ናቸው ስለዚህ it is onto ነው ማለት ነው። ነገር ግን injectivity ወይንም 1 to 1 መሆኑን check ስናደርግ ምንድነው ቢንና ሲን ስንመለከት ምንድነው የተለያዩ inputዎቹ ነው ነገር ግን ተመሳሳይ የሆነ output ነው የሰጡን። so it is not one to one ማለት ነው። ስለዚህ onto ነው ነገር ግን one to one ያልሆነ function inverse ይኖረዋል ወይስ አይኖረው የሚለው ነገር ስንመለከት ምንድነው ከዚህ ቀደም እንደነገርኳችሁ ምንድነው b ወደ a ይቀየራል inverse-ን ስንሰራ ማለት ነው። a ደግሞ ወደ b ይቀየራል ብለን ነበር የተነጋገርነው። ስለዚህ እዚህ ላይ እንደምትመለከቱት b-ን 1 3 4 ብለን ጻፈን የኛው ደግሞ እንደዚሁ a በb ቦታ ተተካ ማለት ነው። እዚህ ላይ እንደምትመለከቱት ታዲያ 3 አለ ከዛ ተመሳሳይ እዚህ ላይ እንደምትመለከቱት ምንድነው 3 ከማን ጋራ ማፕ ደሆነች ከቢና ከሲ ጋራ ማለት ነው። ሁለት ተመሳሳይ ኢንፑቶች ያ ማለት 3 ኮማ b እና 3 ኮማ b አለና ከዚያ እንደገና ደግሞ ምንድነው 3 ኮማ c የሚባለው ይሄ ፈንክሽን ሊሆን አይችልም ማለት ነው። ከዚህ ቀደም ስለ ፈንክሽን ብዙ ስላወራዋችሁ ነው ይሄንን ብዙ የማላወራላችሁ ማለት ነው። ስለዚህ ፈንክሽን ለመባል ምንድነው ተመሳሳይ የሆነ ፈርስት ኦርደር ፔር ከተለያዩ ሰከንድ ኮርዲኔት ጋራ ፔር መሆን እንደማይችል መታወቅ አለበት ነው። ይሄንን ስለ ፈንክሽን ስላወራኋችሁ ብዙም የሚያስቸግር ነገር የለውም። ሶስተኛው ኬዝ ምንድነው? ኬዝ 3 ምንድነው? ሰብጀክቲቭ እና እንደዚሁ ደግሞ ኢንጀክቲቭ ማለት ነው። ሁለቱንም ያሟላ ማለት ነው። ያ ማለት ኦንቱም የሆነ እንደዚሁ ደግሞ ዋን ቱ ዋንም የሆነ ኢንቨርሱን ስንሰራ ተመልከቱ። ዝላይ እንደምትመለከቱት ዋን ቱ ዋንም ነው ኢትስ ኦንቱም ነው ዝላይ እንደምትመለከቱት። ከዚያ በኋላ ምንድነው ኢንቨርሱን ስንሰራ ምንድነው ዝላይ እንደምትመለከቱት 1 2 3 4 አደረግን ከዛ a b c d ዝላይ እንደምትመለከቱት ማለት ነው። ስለዚህ ዝላይ አሁን ስትመለከቱት ምንድነው f ኢንቨርስም ራሱ ፈንክሽን ሆነልን ማለት ነው። ስለዚህ እነዚህ ሁለቶቹን ኬዞች ማሟላት አለበት። ያ ማለት ሰብጀክቲቭ መሆን አለበት እንደዚሁ ደግሞ ኢንጀክቲቭ መሆን አለበት የምንለው ለዚያ ነው ማለት ነው። ከዛ ግን ዝላይ አሁን ግልጽ መሆን ያለበት ነገር አራተኛ ኬዝ አለ ሁለቱንም ያልሆነ ማለት ነው። ሁለቱንም ያልሆነ ከሆነ it is not a function የሚባለው ምክንያቱም ዝላይ የሚነገረን ምንድነው ከሁለት አንዱ አንዱ ፕሮፐርቲ ካጣና የሚለን ወይ onto መሆኑን ወይንም ደግሞ one to one መሆኑን ካጣ ያ ፈንክሽን ምንድነው it is not no more invertible ማለት ነው። invertible ሊሆን አይችልም ነውና የሚለን ይሄንን ግልጽ መሆን አለበት የሚለው ነገር ግልጽ እንድትረዱልን ነው የምንለው። so እስቲ እንቀጥል አሁንም። okay definition እስቲ እንመለከተው። definition ምንድነው let f be one to one function ነው የሚለን with domain a and range b ነው የሚለን። ይሄን እንግዲህ ምንድነው የእናንተ ሞጁል ላይ ይመስለኛል f የሚባለው one to one ሆኖ ከዚያ በኋላ ዶሜናችን a ነው ሬንጃችን ደግሞ b ነው ማለት ነው። ያን ቅድም የነገርኳችሁ ባይጀክቲቭ መሆኑን ቼክ መታረጉት ምን ተብሎ ሲሰጣችሁ f ሳይዛት ተብሎ ሲሰጣችሁና a to b ልክ እንደዚህ ተደርጎ ሲሰጣችሁ ይሄንን ልክ እንደዛ አድርጎ በሚሰጥባችሁ ጊዜ ባይጀክቲቪቲውን ቼክ አድርጋችሁ ወይንም one to one correspondence-ን ቼክ አድርጋችሁ ነው የምትሰሩት ነው። ነገር ግን normally it is f b one to one function ተብሎ ዶሜኑና አሬንጁ ብቻ ከተሰጣችሁ ግን ቼክ መታረጉት ማለት ነው ዋን ቱ ዋን መሆኑን ብቻ መሆኑን ግልጽ መሆን አለበት ነው። ዘን ኢት ኢስ ኢንቨርስ ፈንክሽን ኢፍ ኢንቨርስ ሃዝ ዶሜን b ነው የሚለው ከዚህ ቀደም እንደነገርኳችሁ ምንድን ነው ዶሜኑ ወደ አሬንጅ ይቀየራል ዶሜን ኦፍ a ወይንም የf ዶሜን ኢንቨርሱን ስንሰራ ማለት ነው የf ዶሜን ወደ አሬንጅ ኦፍ f ኢንቨርስ ይሆናል ማለት ነው። በተመሳሳይ ሁኔታ ምንድን ነው አሬንጅ ኦፍ f ደግሞ ወደ ዶሜን ኦፍ f inverse ይቀየራል የሚለው ነገር ግልጽ መሆን አለበት ነው። እዚህ ላይ የሚነግረን ያን ነው ማለት ነው። and range a ነው የሚለው is defined by name f inverse of y is equal to x ነው f of x is equal to y for any y which is an element of b ማለት ነው። b ላይ የሚገኙ የy yዎች ወይንም አውትፑቱ b ላይ የሚገኝ መሆን አለበት ነው የሚለው ነገር ግን እዚህ ላይ ሁሉ ልብ በሉ f inverse of y is equal to x ብለን ከዛ f of x equals to y ነው የምንለው አይደለ። ነገር ግን ትራዲሽናሊ ወይንም በተለምዶ የምንጠቀመው ማለት ነው x ን እንደ ኢንዲፔንደንት ቫሪያብል አድርገን ነው
ብዙ ጊዜ f of x እያልን ነው እንጂ f of y እያልን አይደለም እናወራው አይደለ? ስለዚህ x ን እንደ independent variable ስለምንጠቀመው so we when we concentrate on f inverse rather than f ማለት ነው። ብዙ ጊዜ f inverse ላይ ነው እንጂ depend ወይንም concentrate የምናደርገው ሐሳባችንን ከማን ይልቅ ከf ይልቅ ማለት ነው። we usually reverse the role of what x and y ማለት ነው። የx እና የy-ን role እንቀያይራቸዋለን ማለት ነው። x የነበረው ወደ y የx-ን ዋጋ ወደ y እንቀይራዋለን የy ዋጋ ደግሞ ወይንም ሚና ወደ x እንቀይራዋለን ነው። in definition አባብ ነው የሚለን and right ነው የሚለን f inverse of x equals to y እንላለን ማለት ነው። ለምን ነበር የተባለው f inverse of y equals to x ነበር የተባለው አይደለ? ዝለምን እናረጋዋለን f inverse of x equals to y እንላለና ከዚያ f of y equals to x እንላለን ማለት ነው። ምክንያቱም f inverse ነው ስለሆነ ዋናው መፈለግ የሚተበቅብን for any x which is an element of b ነው የሚለን ለሁሉም x ሁሉቹም xዎች b ላይ መገኘት አለበት ነው የሚለን። እዚ ላይ ለበሩ ዶሚናችን የf inverse domain b ስለሆነ ማነው x is an element of b ብለን እዚ ላይ ያወራነው ነው። ሌላው ምንድነው f inverse of እንልና f of x እንል is equals to x መምጣት አለበት ነው። ያማት ማለት ነው የሆነ አውትፑት ሰራንና የሆነ ኢንፑት ከማሽናችን ውስጥ ከተተን ከዚያ በኋላ ያንን ማሽን እንደገና ደግሞ ያወጣነው አውትፑት መልሰን እንደገና በf inverse በመንከትበት ጊዜ መልሶ ያ የከተትነው ኢንፑት ነው የሚመጣልን ነው የሚላል። for every x which is an element of a ነው የሚላል። ያ ማለት f inverse and does what f does ነው የሚላል። f inverse የሚሰራው ምንድነው f የሰራውን ስራ ማጥፋት ወይንም እንዳልሰራ ማድረግ ነው። f inverse f የሰራውን እንዳልሰራ ማድረግ ማለት ነው፣ ወደ ነበረበት መመለስ ማለት ነው። በተመሳሳይ ሁኔታ f of እንልና f inverse of x ማለት ነው is equals to x ነው። for every x which is an element of b ነው የሚለን። then f and does what f inverse does ነው የሚለን። f inverse የሰራውን ማን ያፈርሰዋል? f እንዳልተሰራ አድርጎ ያደርገዋል ነው የሚለን። so ዝ ላይ እንደምትመረከው ይሄን መመልከት ትችላላችሁ። xን f ማሽኑ ውስጥ ተከተተ ነው፣ ከዛ f of x አውትፑት ወጣልን። ከዛ ይሄን f of x ደግሞ እንደዙ f inverse ውስጥ በመንከትበት ጊዜ መልሶ ማን ነው የሚሰጠን? x ነው የሚሰጠን ማለት ነው። ዝ ላይ ግልጽ መሆን አለበት ነው። ሌላው ምንድነው domain of f inverse equals to range of f ነው። ይሄን ብዙ ጊዜ አውርቻለሁኝ። ሌላው ምንድነው range of f inverse ደግሞ ዘ domain of f ጋራ እኩል ነው መሆን ያለበት የሚለው ነገር ግልጽ መሆን አለበት። ሌላው f inverse of x ከማን ጋር በፍጹም እኩል አይደለም። 1 over f of x ከሚለው ጋራ በፍጹም አንድ አድርጋችሁ እንዲያትወስዱ የሚለው ነገር ግልጽ መሆን አለበት። ምክንያቱም 1 over f of x ማለት ነው f of x the whole inverse ነው እንጂ የሚሆነው f inverse of x ጋራ እኩል አይደለም የሚሆነው የሚለው ነገር ግልጽ መሆን አለበት ነው የምንለው። እንቀጥል እስቲ ምንድነው የሚለን ኖት ይለናል። f a function g said to be an inverse of a function f ነው የሚለን። g ወይንም function g ለf inverse ነው ሊባል የሚችለው ምንን ሲያሟላ ነው? if and only if ነው የሚለን። g of f of x equals to x ወይንም identity of x ማለት ነው። ያ ማለት ነው identity function ሲሆን ማለት ነው። f of x equals to x ምንድነው? f of x equals to x function የሚባለው ምንድነው? it is identity function ተብሎ ይጠራል። ስለዚህ i of x የተባለው ለዚያ ነው። ስለዚህ g of f of x ን ስሰሩት ምንድነው? it is x መምጣት አለበት። ያ ማለት ነው g ለf inverse ከሆነ ነው የሚለን። or ደግሞ ምንድነው ምንድነው f of g of x ስሰሩት መልሶ ምን መምጣት አለበት? it is x መምጣት አለበት ወይንም identity function መምጣት አለበት የሚለው ነገር ግልጽ መሆን አለበት ማለት ነው። እነዚህን ሲያሟላ እነዚህን ኮንዲሽኖች ሲያሟላ ምንድነው ብለን እናወራለን? የf ወይንም የfunction f inverse ነው ብለን እናወራለን ነው። እስቲ ኤግዛምፕል ላሳያችሁ። ኤግዛምፕል ምንድነው የሚለን show whether or not each of the following pairs of function are inverse of each other ነው የሚለን። እዚ ላይ እንደምትመለከቱት a ላይ ምንድነው የተሰጠን? ሁለት ፈንክሽን ተሰጥቶናል። f ሴዝ አተባልና r to r ነው የተባለ። the set of real number to the set of real number given by f of x equals to x plus 1 ተሰጥቶናል። ሁለተኛው ፈንክሽን ተሰጠን ደግሞ ምንድነው? g ሴዝ አተባልና r to r given by g of x equals to 1 over to x minus 1 over to ነው የተሰጠን። እነዚህ ፈንክሽኖች it is one to one inverse each other ናቸው ወይስ አይደለም የሚለውን ነገር ግልጽ መሆን አለበት ነው። እንዴት ነው የሚሆነው የሚለውን ነገር ቼክ እናደርገው። የትኛው ነው? ይሄኛው ነው ማለት ነው። ጆፍ ኦፍ x እንሰራለን፣ ከዛ f of ጆፍ ኦፍ x እንሰራለን። ከዛ እዚ ኢኳልስ ቱ i of x ወይንም x ከመጣልን it is inverse each other ብለን እናወራለን ማለት ነው። ሁለተኛውም በተመሳሳይ ሁኔታ ማለት ነው። እዚ ላይ እንደምትመለከቱት f ሳይዝ አት r to r given by ያለና f of x equals minus 3x plus 2 ተሰጥቶናል። g ደግሞ እንደዙ r to r አለ given by g of x equals to 2x plus 3 ተሰጥቶናል ማለት ነው። እንደዙ inverse each other ናቸው ወይስ አይደለም የሚለውን ነገር ቼክ እናደርግ እስቲ።
f of g of x እንሰራለን መጀመሪያ ላይ ከዚህ ቀደም እንደነገርኳችሁ ምን ነው f of g of x እንሰራ ምን ነው በf ቦታ ላይ ወይንም f ኢንፑት ላይ ማን እንተካለን g of x እንተካለን ማለት ስለዚህ g of x ማለት ነው 1 over 2x minus 1 over 2 ማለት ነው ይሄኛው ነው የተካነው ማለት ምንም አዲስ ነገር የፈጠረው ነገር የለም ስለዚህ 2 into 1 እና በx ቦታ ማን እንተካለን 1 over 2x minus 1 over 2 እናረጋለን ከplus 1 እናረጋለን ይሄን እዚህ ላይ እንደምትመለከቱ ምንድነው 1 over 2 times 1 over 2x ማለት is x ነው ይመጣላችሁ እንደዚህ ነው ምንድነው 2 times minus 1 over 2 ስታረጉት is minus 1 ነው ይመጣላችሁ ዘን እዚህ ላይ ደግሞ plus 1 አለ ሲጣፋ ምናን ብቻ ይቀራል x ብቻ ይቀራል ማለት ነው which is equals to identity function ማለት ነው በተመሳሳይ ሁኔታ g of f of x ስንሰራው ምንድነው g of 2x plus 1 ታረጋላችሁ ምክንያቱም የ f of x ዋጋ 2x plus 1 ስለሆነ ዘን 1 over 2 እንልና 2x plus 1 minus 1 over 2 እናረጋለን ማለት ነው የምትሰሩት ምን እንደይመጣላችሁ 1 over 2 times 2x ማለት is x ነው ይመጣላችሁ ከዛ 1 over 2 times 1 ማለት is 1 over 2 ነው እዚህ ላይ minus 1 over 2 ስላለ ከዛ ማን ይቀራል x ብቻ ይቀራል ማለት which is equals to identity function እንላለን ማለት ነው ስለዚህ ላይ እንደምትመለከቱ ምንድነው እነዚህ ሁለት ፈንክሽኖች ኢንቨርስ ኢች አዘር ለመሆን ምን መሟላት አለበት ብለን አውርተናል g of f of x እና f of g of x ሲሰራ x መምጣት አለበት ብለን ነበር የተነጋገረው ሶ ወይንም identity function መምጣት አለበት ነው የተባለው ስለዚህ ላይ እንደምትመለከቱ identity function መጥቶልናል ሶ f and g are inverse of each other ብለን እናወራለን ማለት ነው f እና g እርስ በርሳቸው ኢንቨርስ ናቸው ማለት ብለን ማውራት እንችላለን ነው ሌላው ምንድነው ሁለተኛው ምንድነው f of g of x እንሰራለን ዝላ እንደምትመለከቱት f of g of x እንሰራ f of 2x plus 3 እናረጋለን ምክንያቱም የ g of x ዋጋ 2x plus 3 ስለሆነ ዘን minus 3 into 2x plus 1 plus 2 እናረጋለን ከዛ ያን ስንሰራው ይመጣልን ምንድነው minus 6 minus 7 ይመጣል which is different from i of x ወይንም identity function ከሚለው function ወይንም ከx ጋር እኩል አይደለም ስለዚህ it is not ኢንቨርስ ኢች አዘር ማለት ነው ሁለተኛውንም ቼክ ማድረግ ትችላላችሁ ጆፍ ማይነስ 3x plus 2 ታረጉታላችሁ ከዛ ሰሰሩት ይመጣላችሁ ቫልዩ ምንድነው ማይነስ 6x plus 7 ይመጣላችሁ which is different from i of x ወይንም kx የተለየ ስለሆነ f እና g ምንድናቸው ማለት ነው it is not ኢንቨርስ ኦፍ ኢች አዘር ብለን እናወራለን ማለት ነው ስለዚህ ኢንቨርስ አይደሉም ብለን እናወራለን ነው የምንለው ስለዚህ እስቲ እንቀጥል አሁንም ኦኬ ሌላው ምንድነው ግራፍስ ኦፍ ኢንቨርስ ፈንክሽን ማለት ነው የኢንቨርስ ፈንክሽኖች ግራፍ ምን አይነት ነው የሚሆነው የሚለውን ነገር እንመለከት እስቲ ዲፊኒሽንስ እንመለከት ምንድነው if f has an inverse ነው የሚለን ይሄ f የሚባለው ፈንክሽን ኢንቨርስ ካለው ነው የሚለን then the graphs of y is equal to f of x and y is equal to f inverse of x are a reflection of one another about the line y is equal to x ማለት ነው እንግዲህ ምንድነው ከዚህ ቀደም y is equal to f of x ወይንም የዋናው ፈንክሽናችን f ግራፍን ስላለን ከዚያ በኋላ የf ኢንቨርስ ለማግኘት ምንድነው እናረጋው ይሄኛውን የf of x-ን ግራፍ ምን እናረጋው ሪፍሌክት እናረጋዋለን በማን y is equal to x በሚባለው ላይን ማለት ነው that is what each graph is the mirror image of the other with respect to that line ማለት በy is equal to x የf ግራፍ እና የf ኢንቨርስ ግራፍ ሚረር ኢሜጆች ናቸው ነው የሚለን እስቲ በእንትን ደረጃ ላሳያችሁ እዚህ ላይ እንደምትመለከቱት ምንድነው f ፈንክሽን የሚባለው እዚህ ላይ እንደምትመለከቱት ይሄ እዚህ ላይ እንደምትመለከቱት ይሄ ነበር ከዚያ በኋላ ምንድነው የf ኢንቨርስ ግራፍ የሚሆነው ምንድነው y is equal to x ግራፍ ልክ በዚህ መልኩ ነው አይደል እዚህ ላይ እንደምትመለከቱት y is equal to x ግራፍ ይሄኛው ነው ስለዚህ ይሄን እንደመስታወት አድርጋችሁ ትወስዱትና የfን በምን ምን ታረጋግታላችሁ በዚህ ሪፍሌክት ታረጋግታላችሁ ማለት ነው በዚህ ሚረር ማለት ነው በዚህ ሚረር ሪፍሌክት ስታረጉ ይመጣላችሁ ምንድነው ይሄኛው ግራፍ ይመጣላችኋል ማለት ነው ያ ማለት y is equal to f inverse of x ይመጣላችኋል ይቺን ፖይንት ለምሳሌ ስትመለከቱ a, b ነበር እዚህ ላይ ሲመጣ b, a ይሆናል ማለት ነው ስለዚህ graphs of f and f inverse are the reflection about y is equal to x ማለት ነው ያ ማለት y is equal to x በy is equal to x f እና f ኢንቨርስ እርስ በርሳቸው ምንድነው ነጸብራቆች ናቸው ማለት ነው ለክ እዚህ ላይ እንደምትመለከቱት የናምጣታችሁ እዚህ ላይ ጥፍ አርጋችሁ ስታመጡት መልሶ ግዘው ከf ፈንክሽን ላይ ድርብ ነው የሚለው ማለት ነው ስለዚህ እዚህ ላይ ግልጽ መሆን አለበት ነው ይሄንም መመልከት ትችላላችሁ y is equal to x-ን ስንመለከት ይሄ ዋናው ፈንክሽናችን ነበር ከዛ የዚህን ኢንቨርስ ሰሩት ነው የሚመጣላችሁ ምንድነው y is equal to 1 over 2x ነው የሚመጣላችሁ ከዚያ ወለክ ግራፉ በመሰሩበት ጊዜ y is equal to x ግራፍ በy is equal to x ግራፍ ሚረር ኢሜጆች ናቸው ማለት ነው ስለብራሳቸው ሚረር ኢሜጆች ናቸው ብለን እናወራለን ነው ይሄን መመልከት ትችላላችሁ y is equal to x cubed ፈንክሽናችን ነበር የዚህን ኢንቨርስ የኢንቨርሱን ግራፍ ስሰሩት የሚመጣላችሁ ምንድነው y is equal to x ሚረር አለ ዝላይ ይሄንን
በሚረር ኢሜጅ መስራት ነው ዘን y = x ዘ ፓወር ኦፍ 1 ኦቨር 3 ኦር ዘ ኪዩብድ ሩት ኦፍ x ማለት ነው እና እዚ ላይ እንደምትመረከቱት በሚረር ኢሜጅ y = x በሚባለው ሚረር ኢሜጅ ሪፍሌክሽን መሆኑን ግልጽ መሆን አለበት ነው የምንለው ኦኬ ሌላው ምንድነው steps to find the inverse of a function ማለት ነው ዋናው ቁም ነገሩ እዚ ላይ ያለው ምንድነው እንዴት ነው የፈንክሽኖችን ኢንቨርስ የምንፈልገው የሚለው ነገር እዚ ላይ በጣም ወሳኝ ነውና ተከታተሉኝ ምንድነው before finding the inverse of a function ነው የሚለው መጀመሪያ ላይ ኢንቨርስ ከመስራታችን በፊት መስራት ያለብን ምንድነው f says that a to b የተሰጠን ፈንክሽን ከሆነ ማለት ነው we test the function for bijectivity ማለት ቀድም እንደነገርኳችሁ bijectivity-ውን ቼክ ማድረግ አለባችሁ ነው f says that a to b ተብሎ ከተሰጠ ነው ልብ በሉ እዚ ላይ የሚለው ነገር ግን normally functionu ብቻ ከተሰጠን f says that a to b ሳይ ነበር ማለት ነው ቼክ የምታረጉት ማለት ነው 1 to 1 መሆኑን ብቻ ነው ቼክ የምታረጉት ምክንያቱም already on to ነው ተብሎ ነው ያ ፈንክሽን የተሰጣችሁና ማለት ነው ነገር ግን f says that a to b ተብሎ በሚሰጥባችሁ ጊዜ bijectivity-ውን ቼክ ማድረግ አለባችሁ ነው as if the function is bijective ነው የሚለው የማትማት ነው ይሄ ፈንክሽን የተሰጠን ፈንክሽን bijective ነው ወይስ አይደለም የሚለው ነገር ቼክ ታደርጋላችሁ መጀመሪያ only then we can find its inverse ነው የሚለው ያ ማለት የተሰጠን ፈንክሽን f bijective ከሆነ it is inverse መፈለግ እንጀምራለን ማለት ነው አለበለዚያ ግን ዲካም ነው የሚሆነው otherwise it is not invertible ነው የሚለው ነገር ግን bijective ካልሆነ ግን inverse አይኖረውም ማለት ነው ወደ ስራ ከመግባታችን በፊት it is bijective bijectivity-ውን ቼክ ማድረግ እጅግ በጣም ወሳኝ ነውና ነው ኦኬ እስቲ ስቴፑን ላሳያችሁ እስቲ generally the following steps are used to find the inverse of a function ነው እንግዲህ የፈንክሽን ኢንቨርስ ለመፈለግ እነዚህ ስቴፖች እጅግ በጣም ወሳኞች ናቸው ነው የሚለው የመጀመሪያው ምንድነው check the bijectivity or it is one to one እና on to one check ማድረግ ይጠበቅባችኋል በእናንተ ሞጁል ላይ ምንድነው 1 to 1 መሆኑን ቼክ አድርጉት ነው የሚላችሁ ለምን ብትሉኝ f says that a to b ተብሎ አይደለም የሚሰጣችሁ y = 2 ተብላችሁ ብቻ ነው የሚሰጣችሁ y = 2x ተብሎ ሊሰጣችሁ ይችላል በዚህ ብቻ የሚሰጣችሁ ከሆነ ቼክ የምታረጉት ማለት ነው it is 1 to 1 መሆኑን ብቻ ነው ቼክ የምታረጉት ምክንያቱም already it is on to ነው ተብሎ ነው የተሰጣችሁና ማለት ነው range-ውና codomain-ኑ እኩል ነው ተብሎ ነው የተሰጣችሁና ነው ነገር ግን f says that a to b ተብሎ የሚሰጥባችሁ ጊዜ check the bijectivity የሚለን ለዚያ ነው ማለት ነው bijectivity-ውን ቼክ ማድረግ ይጠበቅባችኋል ነው በሁለተኛ ደረጃ ምንድነው interchange the domain and range of f ማለት ነው ዶሜኑና range-ን interchange ታረጉታላችሁ በዶሜኑ ቦታ range ተከታላችሁ range በrange ቦታ ደግሞ ዶሜኑን ተተኩታላችሁ ማለት ነው ሌላው ምንድነው interchange x and y ነው የሚለን x እና y ምንድነው interchange ታረጉታላችሁ in the formula f ማለት ነው የተሰጠን ፎርሙላ f ላይ የx-ን እና የy-ን እንቀያይራቸዋለን ማለት ነው ከዚያ በኋላ ምን እንደምንሰራው solve for y in terms of x ነው የሚለው ከዚያ በኋላ ምን እንደምናደርገው y-ን in terms of x እንገልጻለን ማለት ነው ከዚያ በኋላ ምንድነው write y is equal to f inverse of x ማለት ነው ከዛ y-ን in terms of x ከገለጽን በኋላ y-ን ምን ብለን እንጽፋለን f inverse of x ጋር እኩል ነው ብለን እንጽፋለን ነው አሁን እስቲ example ስለማሳያችሁ ግልጽ ነው የሚሆንላችሁ example እስቲ እንመልከት find whether the function f says that r to r given by f of x equals to 3x plus 2 over 5 is invertible or not ነው የሚለን ይህ function f of x equals to 3x plus 2 over 5 ልብ በሉ እዚህ ላይ f says that r to r ተብሎ ከተሰጣችሁ ወይንም በዚህ መልኩ ከተሰጣችሁ ምንድነው bijectivity-ውን ቼክ ማድረግ እጅግ በጣም ወሳኝ ነው given by f of x equals to 3x plus 2 over 5 ነው የሚለው ይህ linear function ነው እዚህ ላይ እንደምትመለከቱት invertible ነው ወይስ አይደለም የሚለው ነገር ቼክ አድርጉት ነው የተባለው then if invertible ነው የሚለው invertible ከሆነ የሱን inverse ፈልጉ ነው የተባለው ነው የሚለው መከታው ዲስሊሽናችን ስንመለከት ምንድነው መጀመሪያ ላይ ምንድነው እናደርገው ዘ ጊቨን ፈንክሽን f(x) will be invertible if and only if it is bijective ማለት ነው bijective ሲሆን ይሄኛው ፈንክሽን invertible ይሆናል ካልሆነ ግን ወይንም bijective ካልሆነ it is not invertible ያ ማለት inverse ሊኖረው አይችልም ብለን እናወራለን ነው እስቲ በአዲስ ፔጅ ልጻፍና ላሳያችሁ ኦኬ እንግዲህ በአዲስ ፔጅ ስንመለከተው ምንድነው መጀመሪያ ላይ ዘ ጊቨን ፈንክሽን ኤፍ ኦፍ ኤክስ ዊል ቢ ኢንቨርቲብል ኢፍ ኤንድ ኦንሊ ኢፍ ኢት ኢዝ ባይጀክቲቭ ነው የሚለን ባይጀክቲቭ መሆን አለበት ኢንቨርስ እንዲኖረው ብዬ ነግሬያችሁ ነበረ ሶ ባይጀክቲቪቲን ደግሞ ቼክ ለማድረግ ምን ነው ኢንጀክቲቪቲውና ሰጀክቲቪቲውን ቼክ ማድረግ ነው ይሄ እጅግ በጣም ቀላል ነገር ነው ምክንያቱም ኤፍ ኦፍ ኤክስ ኢኳልስ ቱ ሊኒየር ፈንክሽን ስለሆነ የተሰጠን ይሄንን እናንተ ተመለከቱታላችሁ ማለት ነው ኤኒ ሃው ምንድነው it is one to one ነው እንደዚሁ ደግሞ on to ነው ማለት ነው so f is invertible since it is bijective bijective ስለሆነ ይሄ ፈንክሽን ምንድነው ማለት ነው it is invertible ነው ማለት ነው ስለዚህ injectivity-ውንና subjectivity-ውን እዚህ ላይ የተጻፈ ስለሆነ እናንተ
ትረዱታላችሁ ብዬ ነው። ስለዚህ አሁን በቀጥታ ወደ ሌላ ፔጅ ልሄድና ላሳያችሁ። ሶስተኛው ስቴፕ ምንድነው? መጀመሪያ ላይ ኢትዝ ባይጀክቲቪቲውን ቼክ አደረግን። ከዛው በኋላ ምንድነው ያደረግነው? ሁለተኛው ስቴፓችን የሚሆነው ምንድነው? መጀመሪያ ላይ ኢትዝ ባይጀክቲቪቲውን አሁን ቼክ አድርገናል። ሁለተኛው ስቴፕ የሚሆነው ምንድነው? ዶሚንና ሬንጁን ኢንተርቼንጅ ማድረግ ነው ብለን ነበር የተነጋገርነው። ከዛ በሶስተኛ ደረጃ ምንድነው? ኤክስ እና ዋይን ኢንተርቼንጅ እናደርጋለን። ከዛ በአራተኛ ደረጃ ምንድነው? ዋይን ኢን ተርምስ ኦፍ ኤክስ እንገልጸዋለን ማለት ነው። ከዚያ በኋላ ዋይን ከኤፍ ኢንቨርስ ኦፍ ኤክስ ጋር እኩል አድርገን ነበር የተማነው። ስለዚህ ዶሜኑና ሬንጁን ኢንተርቼንጅ እናደርግና እንመለከት። ኢንተርቼንጅ ዘ ዶሜን ኤንድ ሬንጅ ኦፍ ኤፍ ነው የሚለን። የማትማት ነው ይሄኛው ዶሜን ነው፣ ይሄኛው ደግሞ ሬንጅ ነው አይደለ? ስለዚህ እነዚህን ኢንተርቼንጅ እናደርጋቸዋለን ማለት ነው። እዚህ ላይ ኦልሬዲ ኢትዝ ሁለቶቹ ሪል ነምበር ስለሆኑ ምንም ለውጥ የሚያመጣ ነገር የለውም። ኢንተርቼንጅ ዘ ዶሜን ኤንድ ሬንጅ ኦፍ ኤፍ ነው የሚለን። ስለዚህ አር ቱ አር የነበረው መልሶ አር ቱ አር ነው የሚሆነው። ለምን ብትሉኝ፣ ምክንያቱም ዘይ አር ዘ ሴም ስለሆኑ ማለት ነው። የተለያዩ ከሆኑ ግን ይቀያየራሉ የሚለውን ነገር ልብ በሉልኝ። በሶስተኛ ደረጃ ምንድነው የምናደርገው? ኢንተርቼንጅ ኤክስ ኤንድ ዋይ ኢዝ ኢኳል ቱ ኤፍ ኦፍ ኤክስ ኢን ዘ ፎርሙላ ኦፍ ኤፍ ነው የሚለን። በተሰጠን ፎርሙላ ኤፍ ላይ ኤክስን እና ዋይን ኢንተርቼንጅ እናደርጋለን ነው። ልብ በሉ እዚህ ላይ ዋይ ኢዝ ኢኳልስ ቱ 3x ፕላስ 2 ኦቨር 5 ነበር የተሰጠን አይደለ? ይሄኛው ልብ በሉ ዋይ ኢዝ ኢኳልስ ቱ 3x ፕላስ 2 ኦቨር 5 ይሄ ዋናው ፈንክሽናችን ነበረ። ከዚያም እንደው የምናደርገው ይሄኛውን x ይሄኛውን y ወደ x እንቀይረዋለን፣ ይሄኛውን x ደግሞ ወደ y እንቀይረዋለን ማለት ነው። ስለዚህ x ኢዝ ኢኳልስ ቱ እንልና 3y ፕላስ 2 ኦቨር 5 እንላለን ነው። ከዚያ በኋላ ምንድነው የምናደርገው? ዋይን ሶልቭ ማድረግ ማለት ነው። ዋይን ኢንተርምስ ኦፍ ኤክስ መግለጽ ማለት ነው። በአራተኛ ደረጃ ሶልቭ ፎር ዋይ ኢንተርምስ ኦፍ ኤክስ ማለት ነው። ስለዚህ ኤክስ ኢኳልስ ቱ 3 ዋይ ፕላስ 2 ኦቨር 5 ነበር አይደል? ስለዚህ ክሪክሮስ እናደርገው እስቲ። ክሪክሮስ እናደርገው ምን እንደሚመጣልን 3 ዋይ ፕላስ 2 ኢዝ ኢኳልስ ቱ 5 ኤክስ ይመጣልና፣ ከዚያ በኋላ ሁለቱም ወደዚህ በኩል ስንወስደው ምን ይመጣልና 3 ዋይ ኢዝ ኢኳልስ ቱ 5 ኤክስ ማይነስ 2 ይመጣልና፣ ከዚያ በኋላ ምን እንደምናደርገው የዋይን ዋጋ አይደል ፈልጉ የተባለ ነው። ስለዚህ ኦቨር 3 ኦቨር 3 እናደርጋለን ማለት ነው። ሶ ዋይ ኢዝ ኢኳልስ ቱ 5x ማይነስ 2 ኦቨር 3 ኦር ደግሞ ልክ በዚህ መልኩ ነጣጥላችሁ ማስቀመጥ ትችላላችሁ ነው። ሶ y is equals to 5 ኦቨር 3 x ማይነስ 2 ኦቨር 3 መጣለን። ዘን አምስተኛው ስቴፕ ምንድነው? ራይት y is equals to f inverse of x ማለት ነው። f inverse of x-ን ከy ጋር እኩል ማድረግ ነው። ስለዚህ f inverse of x-ን እንደና የy-ን ዋጋ ምንድነው ያመጣ ነው? 5x ማይነስ 2 ኦቨር 3 ኦር ደግሞ 5 ኦቨር 3x ማይነስ 2 ኦቨር 3 ነው ያመጣ ነው። ስለዚህ ልክ በዚህ መልኩ አድርጋችሁ መጻፍ ትችላላችሁ። እዚህ ላይ ልብ በሉ ዶሜን ኦፍ ኤፍ ኢንቨርስ ኢዝ ኢኳልስ ቱ ዘ ሴት ኦፍ ሪል ነምበር ነው የመጣልን። እንደዚሁም ደግሞ ምንድነው ዘ ሴት ኦፍ ዘ ሬንጅ ኦፍ ኤፍ ኢንቨርስ እንደዙ ዘ ሴት ኦፍ ሪል ነምበር ነው የመጣልን ነው። እዚህ ላይ ግልጽ መሆን ያለበት ነገር ምንድነው? እዚህ ላይ ተመሳሳይ ስለሆነ ነው እንጂ ይቀያየራሉ የሚለውን ነገር ግልጽ መሆን አለበት ነው። ሌላው ምንድነው ይሄንን እንዲገባችሁ አሳየኋችሁ እንጂ እነዚህን ስቴፖች ሁላ በአንድ መጨረስ ትችላላችሁ፣ እጅግ በጣም ቀላል ስለሆነ ማለት ነው። ምክንያቱም እንደዚህ ስታደርጉት ነገሩ ግልጽ ይሆናልና ነው እንጂ እናንተ ምን ልታደርጉ ትችላላችሁ? በቀጥታ ምንድነው ቼክ ታደርጋላችሁ፣ ኢትዝ ባይጀክቲቪቲውን ቼክ ታደርጋላችሁ። ከዚያ በኋላ ዶሜንና ሬንጁ እንደሚቀየር ታውቃላችሁ። ከዚያ በኋላ እንደምታደርጉት ኤክስ እና ዋይን ቼንጅ አድርጋችሁ ከዚያ በኋላ ዋይን ኢንተርምስ ኦፍ ኤክስ ሶልቭ ማድረግ ነው። ከዚያ በኋላ ዋይን ከኤፍ ኢንቨርስ ጋር እኩል አድርጎ መሄድ ነው። ስለዚህ በዚህ መልኩ ነው የምትሰሩት ነው የምንለው። እዚህ ላይ አሁንም በጥንቃቄ የምነግራችሁ ነገር ምንድነው በዚህ መልኩ ከተሰጣችሁ አር ቱ አር ተብሎ በሚሰጥባችሁ ጊዜ ባይጀክቲቪቲውን ቼክ ማድረግ እጅግ በጣም ወሳኝ ነው። ያለበለዚያ ስህተት ላይ ነው የምወርቁትና ነው። ሌላው ምንድነው ኤፍ ሰይዛት አር ቱ አር የሚባለው ነገር ይሄ ባይሰጠ ኑሮ ማለት ነው። ይሄ ባይሰጠ ኑሮ ኤፍ ኦፍ ኢዝ ኢኳልስ ቱ 3 ኤክስ ፕላስ 2 ኦቨር 5 የሚለው ብቻ ቢሰጠን ምን እንደው የምታደርጉት ኢትዝ ዋን ቱ ዋን ነው ወይስ አይደል የሚለውን ነገር ብቻ ነው እንጂ ቼክ የምታደርጉት ኦንቱ የሚለውን ቼክ አታደርጉትም፣ ወይንም ባይጀክቲቪቲውን ወይንም ሰጀክቲቪቲውን ቼክ አታደርጉም ነው የሚለውን ነገር ግልጽ መሆን አለበት ነው የምንለው። ስለዚህ ለዛሬ ያዘጋጀ ነው ይሄን ይመስላል ማለት ነው። ሀሳብ አስተያየቶቻችሁ እንደዙ እንዳይለየን እያልን ግልጽ ያልሆነ ነገር ካለ በኮሜንት አሳውቁን። እናመሰግናለን።